ማፈደፈት አና ዲኖ ፍረቴ ማፍሽራሳባና ረቢ ሞናሙማ ከንሴራ ጀሊሴ ደና ካወጂ ረቢ ሞናሙማ ከንሴራ ጀሊሴ ተረደንደን ተረረ ዋከሞናሙማ ከንሴራ ጀሊሴ ተረደንደን ተረረ አቲኬኛ ቶኮ ማልቱ አዳኑ ባሴ ማልቱ አዳኑ ባሴ ካንካሌ ሰሞርሚኔ ልቡ ኢትዋረግኔ አላፍኬ ሳወልዋምኔ ካንቶኩማ ቡቅህን አረማልቱ አድገሜ ዲነቲኑ ፍሮምሴ ዲገኬኛ ሎላሴ ዮሚቱኑ ራቆርሴ ሚጣጃራወሊ አከሚ እንደገና አርሳ ቄሮፍ ቀሬ ማዜሮን ባይስና ዱዱበቴና እንደዱ አከሚ ተንጨሊሳና ጭንካና ያደሳ ኦቦላቱ ወኛታ ብየዲ ጉዳፍካታ ይማና ጎታኛታ ያለሚ ማሊብላልታ በሩማል ነዳችፍታ ኤሱ መጥ ነገታ ኤሱ መጥ ነገታ ኤሱ መጥ ነገታ አርቲስቲካለኪ ተኩማ ኡንዴሲ አትሌቲ ፊጊ ተኩማ ደበሲ ቀሮፍ ቀረንካይ ታሳብ ጃርቲን ቱምስ አደሲ ቄቄ አንጎኬ ሙሊሲ አባንገ ዳዱሲ ቼኩም ሳዳብሲስ ኦቢኤን ለለቢ ኦሮሞ ተኩምሲ አርኪኔም ሶሪያ አርኪኔም ሶሪያ የመኒፍ ሊቢያ እኛማ ፍንቶልም ነመጥሙሜ ቢያ ማቲሲን ከደና ማቲሲን ከደና ኑ ኢጆልን ከሰን ተኩማ ጃለላ ነገኛ በርባና ከርጋሪን በይና ተኩማ ጀበሳ አብዲኑቲ ኦራ ቢያኑ ዳልቺሳ ኢጆል ያባገዳፍ ተነበር ባቺሳ ኦሮሞ ቢያ ጃሬ አም ኦፊዴ ቢንዲጉ ኑቲ አማ ተኮታን ኑቲ አማ ተኮታና ዲኒ ለፈረዲሲ ዋቀረ ዩአፊጉ ከራሳ ኩተቱ ከራሳ ኩተቱ አበደን ቢያንዲኩ ገለዘማ